ኢትዮጵያ በተለያየ አልፍ ግዚያት የገደል አፋፍ ለደርሳ በመለኮታዊ ጣልቃ ገብነት በሚመስሉነት ከታቀደላትና ከተደገሰላት ስትተርፍ ቆይታለች። ወደፊትም እስካለም ፍጻሜም ትዘልቃለች። በዘመናዊ ሀገሪ ላይ መለኮታዊ ጣልቃ ገብነት ሲደረግ ያየሁትና የሁነቱም አካሎኝ የታዘብኩ ጊዜ ባልታሰበና ባልታቀደ የታሪክ ሂደት ዶክተር አብይ አዚዝ ጉደኛ ሀገር መሪ የሆነበት አጋጣሚ ነው። ውጤት እንገልጽላችኋለን ማለት ነው። የመጀመሪያው ለሊቀመንበርነት 177 ከተሰጠው ድምጽ ውስጥ 176 ለዶክተር አብይ አህመድ ሰጥቷል። እናመሰግናለን። መለስ ብለ ሁነቶችን ካስተዋወስን ዶክተር አብይ በሰውኛ አስተሳሰብ ቢያንስ በዚያ ወቅት መሪ የሚሆንበት እድል አልነበረም። እንዳልኩት ነገሮችን የሰካካው ኃይል ከሰማይ እንጂ ከምድር አልነበረምና የሆነው ሁሉ ሆኗል። አሁንም ሀገሬ ታላቅነቷ እንዳይገለጥ ሸፈናት ማቀና ገለባ ያራገፈች ወደፊት ገዘግዝ ዘንድ የሁነተኛ የሀገር ወዳዱን እርዳታ ትሻለች። በዚህ ወሳኝ ወቅት የመሪነቱ መንበር ላይ ያለውና ከአቅሙ በላይ ለምዕተ ዓመታት የተከማቸውን ችግሯን ሊፈታ ቀን ከሌሊት እንቅልፋቱ በአራቱ ማዕዘናት ወጥሮ ያለው መሪ የኢትዮጵያ አምላክ ጉልበት ኃይልም ብርታትም እንዲሆን እጸልያለሁ። የኢትዮጵያ እናቶች ሁሉ ይጸልዩለታል፣ በሚችለው ሁሉ ረዳዋለሁ። ሀገርም በብዙ መንገድ መርዳት ይቻል ይሆናል። በዚህ ፈታኝና ታሪካዊ ወቅት ግን ኢትዮጵያን ከተተበተቡባት ጥቃቶች ሊፈታ እየታተረ ካለ መሪ ጎን ከመቆም የበለጠ ሀገር መርዳት ከቶ ሆኖ አይኖርም።